በቡና ንግድ ከተሰማሩ 57 አመታት ተቆጥረዋል። ነገር ግን ቡና ቀምሰው አያውቁም። ካጂ መሐመድ አብዱላሂ ኦክሰዴ አስደናቂ ባህሪያት አንዱ ተደርጎ ሊወሰድ ይችላል። ቡናው ለፈረንጆች ወጭ ሀገር ሲሄድ እንዴት ነው ቡና ስቶ የነና ቡና አልተጣብላል ለምን? አኔ አልተጣም ለምን ኮንቲቲ እንዳይ ቀነስ ቢሄ ነው ላለው በጨዋታ ከተጣው ብዙ ኮንቲቲ ቀነሳል። በሌላ መልኩ ደግሞ የዚህ የማይጠጡት ቡና ሱሰኛም ናቸው። ሰው ልጅ አንድ ክራተር መኖር አለበት አንድ ፍላጎት የኔ ፍላጎት መጀመሪያ ልጅ ሻይ ነው የምጠጣው። ቡና አልለወጥኩም። ሻይ ደግሞ ስጠጣ ጥቁር ሻይ አልጠጣም ከና ወተት ጋር ነው ልጅ ሁኜ። በኋላ ቡና ገባው። ቡናው እኔ መጋዘን በዚህ አመት በሙሉ አመት ባዶም አመት የለም እኔ መጋዘን። ሁልጊዜ ቡና አለ ስቶክ አለ። ጠዋት ግን ከቁርስ ከበላው በኋላ በአንድ ሰዓት ጠዋት መጋዘን መሄድ አለብኝ። ቡናው ሽታው ሁሉም እወስዳለሁ። ወዳለው ቡና ማያት በጣም ነው የምንወደው። በጣም መሸተት ፈልጋለሁ እና ወዳለው ቡና በዚህ ሱስ አለኝ። ለስራውም ቡናውም ሱስ አለኝ። የ77 ዓመቱ አዛውንት ሀጂ መሐመድ አብዱላሂ ኦክሰዴ በርካታ የንግድ መስኮች የተሰማሩና ከሁሉም በላይ ግን በቡና ላኪነት የሚታወቁ ስመጥር ሰው ናቸው። ስለ አቶ ኦክሰዴ ለማለት የምፈልገው የሀረርን ቡና ጥራት ለመጠበቅ በየጊዜው ከፍተኛ ጥረት አድርገዋል። ያው በአይናችሁም እንደምታዩት እዚህ ጥረቱ በገሃድ ይታያል። እሳቸው ከአንደኛ እስከ አስረኛ ደረጃ እናወጣለን። ባለፉት አመታት በሙሉ በዚሁ ደረጃ ውስጥ ነው ያሉት። ከፍተኛ ላኪዎቻችን አንዱ እሳቸው ናቸው። በተለይ ሀረርን ቡናን በመላክ የታወቁት እሳቸው ብቻ ናቸው። በሌላም በኩል ውጭ ገበያም በማግኘት ረገድ ከፍተኛ ጥረት ያደርጋሉ እና ኮሚትድ የሆኑ ላኪ ናቸው። ድሬዳዋ የሚገኘው ቢሮአቸውን ግድግዳ ያስጌጡት በበርካታ የንግድ ፈቃዶቻቸው ነው። የካፒታል መጠን በሚለው ስፍራ የተጻፉት ቁጥሮች በአብዛኛውን በሚሊዮን ቤት ያሉ አሃዞች ናቸው። በሀገራችን ደረጃ ትልቅ ባለጸጋ ቢሆኑም አሁንም ቢሆን የጀማሪ ነጋዴ ትጋት ይታይባቸዋል። ረፍት የሚለው ቃል በሳቸው አእምሮ መዝገበ ቃላት ውስጥ ያለ አይመስልም። ድርሻ አለ ነው። አንድ ሰው ድርሻው መፈጸም አለበት። ድርሻ ምንድን ነው? ስራ ነው። ከጀመርኩ ጀምሮ ኦክሰዴ ነው። ኦክሰዴ ማለት በሶማሊኛ ዋዛደር ነው። ዋዛደር ደርግ ነው ያለው። ዋዛደር ድሮ ቋንቋ አልነበረም። ሰራተኛ ትንሽ ትርፍ ጊዜ ሲኖራቸውም የሚያሳልፉት ከስራ ጋር በተያያዘ ጉዳይ ነው። አንዳንድ እንደው የሚወዷቸው ነገሮች አሉ ትርፍ ጊዜ ሲኖራቸው የሚያደርጉት? ምን ስራ ትርፍ ጊዜ ወደ መንገድ ሄዳለሁ። ስቴሽን ወይ አንድ ወይ ጅቡቲ ሄዳለሁ ወይ እዚህ ሄዳለሁ ወይ አዲስ አበባ ሄዳለሁ። አልፈልግም መቀመጥ። ያም ለረፍት ሳይሆን ለስራ ነው። ያው ስራና ረፍት አንድ ላይ አንድ 35 አመት 38 አመት ስራ አይ ቲንክ ለሳቸው መድኃኒት ነው ማለት ይችላል። ስራ ያልሰሩ እንደሆነ ግን ሰውየው እንደሚታመሙ በዛሬው በዚህ ባላቸው እድሜም እንኳን ሳይቀር ሁለት ቀን አዲስ አበባ ይመጡ ሶስተኛ ቀን ድሬዳዋ ናቸው። ቫይስ ቨርሳ ሌላም ቦታ እንደዚሁ እና የሚቀመጡ ሰዎች አሉ። ሰውዬ አይደሉም። በጣም ስራ ይወዳሉ። ሀጂ መሐመድ አብዱላሂ ኦክሰዴ የተወለዱት የሶማሌ ብሔራዊ ክልላዊ መስተዳደር ርዕሰ መዲና በሆነችው ጅጅጋ ከተማ ነው በ1916 ዓ.ም። እዛው በትውልድ ከተማቸው እስልምና ትምህርት ቤት ውስጥ እስከ 6ኛ ክፍል ተምረዋል። በኋላ መምህራቸው ስራውን ሲለቅ ተማሪዎቹ ተበተኑ። በዚህ ጊዜ ግን ጣሊያን ሀገራችንን ወሮ ነበር። በወቅቱ ገና ታዳጊ ወጣት የነበሩት ኦክሰዴ ከጣሊያኖቹ መካኒክነትን ተምረዋል። ዛሬ ድረስ አብሯቸው የዘለቀው የተሽከርካሪ ፍቅር የተጀመረው ያኔ ነው። መንጃ ፈቃዳቸውንም በዛን ወቅት አወጡ። ፈቃዱን ለማግኘት እድሜያቸውን ከፍ አድርገው ማስመዝገብ ነበረባቸው። በልጅነታቸው ልብ የገዙት ኦክሰዴ በዚህ ወቅት ባጠራቀሙት ገንዘብ ጣሊያን ሲወጣ ናዝሬት መጥተው ፎርድ መኪና በመግዛት የጭነት ስራ ጀመሩ።
መጀመሪያ የነበርኩ ናዝሬት ነው። ናዝሬት ከተማ አልነበረችም። ትንሽ ቆርቆሮ ባቡር አጠገብ ነበረ። ይሄ ቤት የሚታወቁ ሁሉም ቤቶች ያሉ መንገዶች ምንም አልነበረም። ነጋዴውም አንድ ሶስት አራት ሰው ነበረ። ትንሽ ትንሽ ጣቃ የሚሸጡ ነበረ። ብዙ ነጋዴውም አልነበረም። ናዝሬት ባዶ ነው እና በጣም በዛ ነው የጀመርኩት። የንግድ አድማሳቸውን በማስፋት በቢዮ ከራባ፣ ቢኬ፣ ሂርና፣ ጨርጨር፣ መቻራ፣ መሰላ፣ ድሬዳዋና በመሳሰሉት ከተሞች መንቀሳቀስ ጀመሩ። በወቅቱ የአካባቢው ንግድ የተቆጣጠሩት አረቦች፣ አርመኖችና ግሪኮች በመሆናቸው ፉክክሩ ለእሳቸው ቀላል አልነበረም። ይሁንና እሳቸው ለሀገራቸው ሰው በመወገናቸውና በሀቅ በመስራታቸው በርካታ ደንበኞችን ለማፍራት በቅተዋል። አንድ የታሪኩ የነበረው 22 ኪሎ ነበረ ቡናው ሰዎቹ የሚገዙት፣ ግን 20 ኪሎ ነው የሚሰጡ። ከአሹራ ቀብቱ ይላሉ፣ የከረት ጋራ ይላሉ። 2 ኪሎ ትርፍ ይወስዱ ነበረ። አቡ ጀዲድ አፍሪ ይባል ነበረ። አፍሪ አቡ ጀዲድ አራት እንትና ግድን ይሰጡ ነበረ፣ ግን አምስት ነው እሱ አራት አይደለም። እና በሙሉ ሰው ሌላ የለም፣ ኢትዮጵያ ደብር የለም፣ ምንም የለም። እኔ ነው ብቻ ሆነ ሄርና። በኋላ ሰዎቹ ነገርኳችሁ፣ እኛ የሸጠን ምደብር ልጆች፣ እኔ ወንድም ያለ ተናሽ ማሁን ሞቷል። እሱም ትምህርት ቤት አስወጣሁት ጨረሰው። እና ሌላ ሁለት ሰዎች እዛ አስቀመጥኩ። እና አምስት እጅ ነው አረቴ አይደለም ያልኩ። ሰዎቹ 20 ኪሎ ነው ፈራስላ፣ 17 ኪሎ ማለት ግን 20 ኪሎ ነበረ እዛ ደንቡ። እና 20 ኪሎ ለብቻው ገንዘቡ ይሄ ነው፣ 2 ኪሎ ደግሞ ይሄ ነው እንድታወቁ ያልኩ ገበሬ ያስለመድኩ። በኋላ ይሄ ሰይጣን ከየት መጣ አሉ። እንደዚህ ተመዱኝ እኮ። አዎ፣ አረቦች ግሪክ አለ፣ አርመን አለ። እዚህ በፊት አረብና ፈረንጆች ነው የሚሰራው። እዚህ ሀገር አመጣና ሁሉ ነገር ሰጠ ለማንኛውም ለነጋዴ ሁሉ እኩል በእኩልነት ያለ አረብ ሆኖ ሶማሌ ሆኖ ኦሮሞ ሆኖ አማራ ሆኖ በእኩል ይሰጣልና በቃ ስራ ጀመረ ሁሉ። ኦክሰዴ የሚያገኙትን ሀብት ለህብረተሰቡ አገልግሎት በመዋልም ይታወቃሉ። ገና በወጣትነታቸው የጭነቱን ስራ ሲሰሩ እቃው ከተራገፈ በኋላ መኪናቸው ባዶ ሆኖ አይመለስም። ከሳቸው መኪና ውጪ ሌላ ባልነበረበት በዛ ዘመን እግረኞችን አይቶ አያልፉም ነበር። ሸበጤና ምናምን ስንገዛ ወደ ቢኬ ስንሄድ መንገድ ሲያገኝ የኛ ጭኖ ይሄዳል። ከዛ ስንመለስ ደግሞ መንገድ ነው የምንጠብቅ፣ ጭኖ ይሄዳል። አንድ ሰው አያሰልፍም። እሱ ተመንገድ አንድ ሰው ወርዶ ነው ቢጭን። አሮጊቱም ትንሹም ትልቁም ጭኖ ወርዷል። ስመለስ ደግሞ እንደዚህ ያመጣል። አህያ ይጭናል። እኔ የገባው መኪና ወደ አንድ ሁለት ሺህ አህያ አለ። ይሄዳል መንገዱ በሙሉ። እኔ ደግሞ መንገድ እየሰራሁ ሁሉ ያስቀመጥኩ እዛ ማታ ሲመለስ ይጭናለሁ፣ ወደ ቢዮክራባ እመጣለሁ። እንደዚህ ነው ስራ። በኋላ ሰዎቹ በኋላ ሄዶች እነሱ ለመወሰድ መሰሉ መኪና። ለምን እሱ ሁለት አንድ ጆንያ ነው የሚጭነው፣ እኔ አርባ ጆንያ፣ አርባ ጆንያ ሰማንያ ጆንያ ሰማንያ አህያ ነው እኔ መኪና። ነገር ግን እነሱ አንድ ሁለት ሺህ አለ አህያ። በኋላ መንገድ ደግሞ ያን ጊዜ ትንሽ ጥሩ አልነበረም። ከጦር ሰራዊት እና ከሰዎች እሶች ጋር ጥሩ አልነበረም እና መንገዱም ያስፈራል። ያ ማዕከል 30 ኪሎ ሜትር። እኔ ከሰዓት በኋላ 11 ሰዓት ሲመለስ አገኛለሁ ሁለት አህያ፣ ሶስት ከሰዎቹ ጋር። የራሱ ሀብት ነው፣ ለመሄድ አልፈለገም። እንትና ትቶ አህያ። እኔ ደግሞ አህዮቹም ከሰዎቹም ጋር መኪናም ባዶ ነው ጭናለሁ ከአህያ ጋራ፣ አህያውም ሰዎቹም ጭናለሁ። የደከሙ
ከመንገድ የተሰበሰብኩ ወደ ቢዮክራ ዋና መጣን። ለካ ሸማግሎች አሉ ቻት የበሉ ያኹም አቦር መክና ኦክሰዴ ረቢ ሀጀብሱ ሀጀብሱ ያኹም ያኹም ይላል። እኔ አላውቅም ግን እኔ በዚህ በኩል ደግ ይሰራለሁ ግን እነሱ በዚህ ያኹም መኪናው ሀጀብሱ ይላል። ምን ማለት ነው? መኪናው ይሰበር፣ የኦክሰዴ መኪና ይሰበር ነው ምን ለመኑ። በኋላ አንድ ቀን አራቱን ሸማግሎች መጡ። የነጋ ያዙኝ ኦክሰዴ አቦ ሲያባሬ ሲያባሬ ደደምነ አማ ረቢ ሲያጀበሱ አሉ። ብዙ ረገመናል ረገመናል ቻለንም እና አሁን እስክር ይረዳ አንተጋ እስክር አንተጋ ይሁን አሉ። አሁን ነው አሙማ ዱጋ ዱብተነ ጀ አሁን ነው ካሉ ጥሩ የተናገራቸው አልኳል። በምዕራብ ሀረርጌ የምትገኘው የሄርና ከተማ ንጹህ የመጠጥ ውሃ አገልግሎት ያገኘችውም ከሰላሳ አመታት በፊት እሳቸውና ቤተሰቦቻቸው በቆፈሩት የውሃ ጉድጓድ ነው። አሁን ከና ወጣ እዚህ አወጣና ውሃ ለማሳብ የለ ጊዜ አወጣና ህዝቡን አጠጣ እዚህ የከተማ እዚህ ያለችው ምልክቱ ማለ በኋላ ውሃ ለማሰመጣ በኋላ እሱ ቀረ ውሃ። ይህ እኮ ስንቱን አገር የሚደግፍ ነገር ነበረ። መዘጋጃው መጣና ይህንን ተከለ ይህንን ተከለና ቀበለ ያለው ዳር እስከ ዳር ስለው አሁንም እንግዲህ ወደ አለበት ዳውሬ ነው የሚሄደው ወደ አለበት አይደለም አው ዳሜ ነው ወደ አለበት። ኦክሰዴ ወደ ቡናው ንግድ የገቡት ወደ ሲዳሞ ዲላና አለታውንዶ ጨው እየወሰዱ በመሸጥ ሲመለሱ ደግሞ ቡና ጭነው በመምጣት ነበር። ያመጡትን ቡና ለላኪዎች ነበር የሚሸጡት። በኋላ ግን ራሳቸው ላኪ ሆኑ። ከግማሽ ክፍለ ዘመን በላይ ስለተሰማሩበት የቡና ስራ መናገር ያስደስታቸዋል። ስለ ቡናም በርካታ አባባሎች አሏቸው። ለምሳሌ የቡናን ገንዘብ ለቡና ይላሉ። በቡና የተገኘ ትርፍን ሌላ ስራ ላይ መዋል ጥሩ አለመሆኑን ለማስረዳት ቡና ያዛል እንጂ አይታዘዝም የሚልም አባባል አላቸው። እንዲሁም ቡናው ስጋ ይበላል እንጂ አጥንት አይሰብርም ይላሉ። አዎ ስጋ ይበላል ተከሳለ ግን ትርፊት ታገኝም ደግሞ እንደገና ተወፍራለሁ። ቡና በጣም ጥሩ ስራ ነው። ከዓለም በሙሉ ስራ እኔ የሚወደው ቡና ነው። ከቡና አቅራቦች አንዱ ነበሩ። ለቡና ኤክስፖርተሮች ቡና ያቀርቡ ነበረ። አይንክ መጨረሻ እንደመሰለኝ እንዴት ነው ለምን ኤክስፖርት አላደረግም ይህን ያህል ፎርማል ኤጁኬሽን ባይኖራቸው ሰውየው አይንክ የተፈጥሮ እንትን አላቸው። በጣም ክሌቨር ሰው ናቸው። በንግድ ዓለም ብዙ ቆይተዋል። ብዙም አይነት ስራ አይተዋል። ፋሶሊያ እና ቡና ለምን ኤክስፖርት አላደረግም ነገር እሳቸው ተነስቶ ነው ወደ ኤክስፖርት ገቡ። እና አንዳንድ ጊዜ እንዳው ሲያጫወቱኝ እንዴት ነው እንዴ እርሶ ቡና ይነግዳል ሁልጊዜ እንዴት ነው ሌላው ከሰርኩ ምናልኩ እያለ አንዳንድ ጊዜ መቼም ማግኘት አለ መክሰርም አለ ሁልጊዜ ትርፍ የለም እንዴት ነው ቡና የቡና ንግድ ስላቸው አይ ቡና እኔ ምናልባት ስጋ ይነበላ እንደሆነ እንጂ አጥንት አይነካም ብለው ጊዜ ያጫውቱኝ ነበረ። ምንድነው ድፍረት አላቸው ሰውየው። ግን ሲገዙ ሁሉ መቼ መግዛት እንዳለባቸው ቡናውን ኤክስፒሪየንስ የሆኑ ስለሆነ መቼ እንደሚገዙ እንዴት እንደሚገዙ እንዴት እንደሚያደርጉ ስለሚያውቁ ብዙ ጊዜም ከሰው አያውቁ። በተለያዩ ሀገሮች ቡናቸውን የሚረክቡት ደንበኞቻቸው ለጉብኝት በሚመጡበት ጊዜ የቡናውን ተክል ለማሳየት ሩቅ አይሄዱም። ሂርና የሚገኘው ግቢያቸው ይህንን ድርሻ ይወጣል። ይህ ቡና ነው እና ሰዎቹ ሲመጡ ቡና የት ነው? ከጃፓን ይመጣሉ፣ ከፍራንስ ይመጣሉ፣ ከአውሮፕ በሌላ ከአሜሪካውም ይመጣሉ። እና ቡናው ወደ እርሻ ከመሄድ ይስናዛያል። ይሄ ለናሙና ያህል ነው። አዎ። እና ይወጣል ደግሞ ብዙ ያፈራሉ እኮ። እንደ ነጋዴነታቸው ስራ ሰርተው ትርፍ ቢፈልጉም ትርፍ ስላለው ብቻ ሁሉም ስራ ላይ አይሰማሩም። ለምሳሌ በአሁኑ ወቅት በተለይ በምስራቁ የሀገራችን ክፍል እየተስፋፋ ያለውና የውጭ ምንዛሪ ምንጭ በመሆን ላይ ያለውን የጫት ንግድ አስመልክቶ የግላቸው አስተያየት አላቸው። ጫት የግዛው እንጀራ ነው። የግዛው እንጀራ ነው። ሊሚት ያለ እንጀራ ነው። እኛ እዚህ ያለነው ሶማሊ ወደ 200 300 ኪሎ ሜትር ነው። ጠረፍ ባህር አሁን ምሳሌ ከድሬዳዋ
ወይ ጅቡቲ ወይ በርበራ 300 ኪሎ ሜትር ነው ከድረዳዋ የህዝብ ሰፊ ስካዋለ ዞራው ይሄዳል ብዙ ህዝብ አለ ይሄ ነው እኛ ጫት ሚገዙ አሁን ገንዘብ ሲከፍሉት ይዘው ቢዛት የሰው ጫት የተወ እንደሆነ ምሳሌ ነው የት ይሄዳል ጫት አሜሪካ ይወስዳል አውሮፓ ይወስዳል አፍሪካ ይወስዳል የት ይወስዳል የት ይሸጣል ይሄ እኮ ዋጋ የለው እንትና ነው ግዛው ነው ለጊዜው ግዛው ነው ግን ህዝቡ ይጠቀማል ብዙ ስራ ስለሰራተኛ ስለስራ ስለሚሰጥ ለህዝቡ በጣም ግዛው ጥሩ ግዛው ነው ግን ተቀመታ ወደፊት አይደለም ቡና ዛሬ አሜሪካ ያልገዛ እንደሆን ፍራንስ ተወስዳለን ፍራንስ ያልገዛ እንግላንድ ተወስዳለን ጃፓን ተወስዳለን ጃፓን ያልገዛ ማንንም ዓለም ውስጥ የከህይወት ጋራ ነው ቡናው በአሁን ወቅት በተለያዩ የሀገራችን ክፍሎች የሚመረቱ ቡናዎችን ለውጭ ገበያ ቢያቀርቡም በተለይ የሀረር ቡና የሳቸው መለያ ሆኗል ፍረስ ደግሞ ልዩ ምልክታቸው ነው ፍረስ መጀመሪያ ተውቃላችሁ ፍረስ ማማክን አልነበረም አውሮፕላን አልነበረም ምንም አልነበረም እኛ የምንሰራው በሙሉ ድሮ ፍረስ ነው ፍረስ ራሱ ወይ የጦርነት ምልክት ነው ወይንም የንግድ ምልክት ነው ለምን ቶሎ የሚያደርሰው እሱ ብቻ ነው ያን ከጥንት ዘራችን ደግሞ ፍረስ አለ ልጁን የፍረስ አለ አሩዛ ውስጥ እና ስለዚህ ፍረስ ምልክት አረጋግጡ ቡናውን በቀጥታ ከአርሶ አደሩ ስለሚሰበስቡ ከህብረተሰቡ ጋር ያላቸው ቁርኝት የተጠበቀ ነው ከስራቸው የሚያገኙትን ትርፍ ልዩ ልዩ አገልግሎት ሰጪ ተቋማትን በማሰራት ለህብረተሰቡ ያበረክታሉ ለአብነት ያህል እዚህ መስላ ከተማ ውስጥ የውሃ መሳቢያ ሞተር ከማስገባታቸው በተጨማሪ ከተማይቱ የጄኔሬተር መብራት አገልግሎት ተጠቃሚ እንድትሆን አድርገዋል በዚሁ አካባቢ ያሰሩት አንደኛ ደረጃ ትምህርት ቤት የመምህራን መኖሪያንም ያካተተ ነው ተማሪዎቹ ከክፍል እንዳይቀሩ ለማበረታታት በየስድስት ወሩ ዩኒፎርም ያሰፉላቸዋል አብዛኛውን የአካባቢው ነዋሪ የእስልምና እምነት ተከታይ በመሆኑ ሃይማኖታዊ ግዴታውን የሚወጣበት መስጊድ ማሰርተዋል የትምህርት ቤቱ ሆነ የመስጊዱ ወጪ የሚሸፈነው በሳቸው ነው አጂ መሀመድ አብዱላሂ ኦክሰዴ ለዚህ ለመሰላ ወረዳ በተለይ ለዚህ ለከተማው ነዋሪ ህዝብ ያደረጉት ትብብር መጀመሪያ እዚህ ከተማ ነዋሪ ንጹህ ውሃ ያገኙን ነበር ከዚህ 5 ኪሎ ሜትር ድረስ ሄደው ውሃን በሸክም ይዘው ነው የሚጠቀሙ ይሄንን በማየት እንግዲህ ለራሱ ጄኔሬተር ገዝቶ አንጥቶ ያው ከተማ ውስጥ አሁን እንደምታዩ ንጹህ ውሃ እየተጠቀመ ነው ህዝቡ ጄኔሬተሩን በመስጠት ከዚያ በመቀጠል በዛ ብቻ አላቆመም መብራትም የላትም እቺ ከተማ ኩራዝ ነው የምታበራው በራሱ ገንዘብ ጄኔሬተሩን ገዝቶ አመጣና ተከራላ ያው በየቤቱ በአምፖል ነው መብራቱን እየተጠቀመበት ያለው ከዚህም አልፎ የሚታየው ያው መስጊዱን በራሱ ገንዘብ ነው የሰራው ብዙ ትብብር ነው ለዚህ ለማሳላ ወረዳ ያደረገው ሶማሊያና ኤርትራ ሀገራችንን በወረሩበት ወቅት የተፈናቀሉ ወገኖችን ለመርዳትና የመከላከያ ሰራዊትን ለማጠናከር በተደረጉ እንቅስቃሴዎች ሁሉ ከፍተኛ አስተዋጽኦ አበርክተዋል ሰውየው በጣም ሩህሩህ ጥሩ ሰው ናቸው ሰው ለመርዳት ወደ ኋላ የማይሉ ሰው ናቸው በእውነትም ለሀገርም ብሆን ቀደምት ናቸው በብዙ ነገር ስለ 1969 የሶማሌ ወረራ ደግሞ የመጀመሪያ ጦርነት መጀመሪያ 5 መኪና ትምህርት ተሳቢ የሰጣው ኦክሰዴ ነው ጦርነት የመጀመሪያ የተቃጠለው ኢትዮጵያ የሶማሊያ ቃጠለው መኪና ደግሞ ይሄን ነው ሁርሶ ከጅልጅላ ከድሬዳዋ 25 ኪሎ ሜትር በፈንጅ አጋጠም ሁሱም ለወጡም አልፈለኩም እኔ አልኩ መንግስታችን ደሃ ነው ግድ የለም እኔ ምንም ይችላለሁ መኪናው ያ ሌላ አረቱም ደግሞ በደህና ተመለሱ አንዱ ተቃጠለ ይሄ ነበር
ሀጂ ኦክሰዴ ምናልባት ስራ የጀመሩበት ስለሆነ ሳይሆን አይቀርም ለመኪና ልዩ ፍቅር አላቸው። ስለ ተሽከርካሪዎች ያላቸው ቀጥ ከፍተኛ ነው። ዛሬም በ77 አመታቸው ለስራ ሲወጡ ሾፌር አይፈልጉም። እጃቸው መሪ ከጨበጠ ከ60 አመታት በላይ ተቆጥሯል። መኪና ከጀመርኩት ከፎርት ትራንስፖርት ነው። ከ34 እንዱየ ነው ከአሰብ አወረድኩት መጀመሪያ ጊዜ ቢስ ይገዛው ነው። ከነዱ በኋላ እንትሬ መጣ። እንትሬ በኋላ ደግሞ ላንች የሚባል መጣ መኪና። ከላንች እና እንትሬ በኋላ መጨረሻው ተሸኖ የሚባል አለ መኪና። ከዛ ቱርቦ መጣ። ቱርቦ የትራክ መጣ። ይሄ ሁሉም ገዝቻለሁ። መጀመሪያ ቮልቮ ገዝታው ኦክሰዴ ነው የገዛው። እኚህ ሰው መኖሪያ ቤቶቻቸውንም ሆነ የቡና መፈልፈያ ፋብሪካዎቻቸውን ህንፃ እንዲሁም መጋዘኖቻቸውን በራሳቸው ምህንድስና ነው ያሰሩት። በትምህርት ባይደገፍም በረጅም ጊዜ ልምድ በመታገዝ የራሳቸው ኮንትራክተር ለመሆን በቅተዋል። እስካሁን ያላቸውንም ሆነ ወይም ይህንን መሰሉ መጋዘን በራሳቸው ቀየሳ የሚሰሩ ናቸው። ይህ በድሬዳዋ ከተማ የሚገነባው ትልቅ መጋዘን ባቡር እንዲያስገባ ተደርጎ እየተሰራ ነው በራሳቸው ቀየሳ። ለዚህ ስራ የሚያስፈልገው ብሎኬት ከሩቅ አይመጣም፣ እዛው ማምረቻውን ገጥመዋል። መጋዘኑ ከጨው ጀምሮ እስከ ብረታ ብረት ለሚያስመጧቸውና ለሚልኳቸው ቃዎች ማስቀመጫነት ያገለግላል። ታዲያ ስራቸውን የሚያካሂዱላቸው ከዋና ስራ አስኪያጅ ጀምሮ ሌሎች ባለሙያዎች ቢኖራቸውም በአካል ተገኝተው ስራውን መከታተል ይወዳሉ። በየጊዜው አዳዲስ ስራ የሚጀምሩበት ምክንያት ቤት መቀመጥ አለመውደዳቸው ነው። አንዱን ስራ ጨርሻለሁ ብዬ እንዳልቀመጥ ወዲያውኑ ሌላ ጀምራለሁ፣ ያም ሌላ ይወልዳል። እንዲህ ያልኩ ያለምንም ረፍት እዚህ ደርሻለሁ ይላሉ። የዛሬው የጥንካሬያቸው ምንጭ የሳይሆን ይቀራል ትላላችሁ? ሀጂ ኦክሰዴ ተፈጥሮና እድሜ ከቸራቸው ብልህነት መካከል ነገሮችን በምሳሌ ማስረዳት ችሎታቸው የሚጠቀስ ነው። ካፒታሉ በስንት ይገመታል? በምን ያህል ይገመታል? ካፒታል ተውቃል። አየ ካፒታላችን አንድ እርሻ አለ። አንድ ሰው እርሻ አለው። እርሻ ጥሩ ይወጣል። በኋላ ትንሽ ጊዜ አየር ለወጣል፣ ድርቅ ይመጣል። ድርቅ ሲመጣ ያ እርሻ ምንም የለው። ትግስት እስከር ደግሞ ትግስት ከሰጠ አለመሰለቸት እና ዝናቡም ሊመጣ ይችላል አንድ ጊዜ። እኛ እኔ እንደዚህ ነው። የሀጂ መሀመድ አብዱላሂ ኦክሰዴ የህይወት ጉዞ አልጋ ባልጋ አልነበረም። በርካታ ፈተናዎችን አልፈዋል። ስለዚህ ጉዳይ ስለ ቤተሰቦቻቸውና ሌላውን ሳምንት